ሰላም ክብራትና ውድ የቻናሌ ቤተሰቦች እንኳን ወደ ታላቋ ንግስት ካሶፒያ የዩቲዩብ ቻናል በደህና መጣችሁ። ዛሬ ሚስጥራዊ ከሆኑ ጉዳዮች አንዱን እንዳሰሳለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ከዛ በፊት ግን ቪዲዮን በጣም ስለምትወዱት ላይክ ማድረጋችሁን እርግጠኛ ሁኑ። እንዲሁም ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግና የደወል ምልክቷን በመጫን ቤተሰብ ሁኑ። ያላችሁን አስተያየት ኮሜንት ላይ ጻፉ። አሁን ወደ ቪዲዮው እንግባ። ዓለም ላይ ሚስጥራዊ ከሆኑ ነገሮች አንዱና ዋናው ነው ታላቁ የሰለሞን ቀለበት። የቀለበቱ ሚስጥር ምንድነው? የኮከቡ ቅርጽ ምንድነው? ኢትዮጵያ ውስጥ የት ቦታ በምን ሁኔታ ላይ ይገኛል? የሚሉትን ጥያቄዎች እንመለከታለን። እስከ መጨረሻው ድረስ አብራችሁን ቆዩ። የጠበቢው ሰለሞን የኃይሉ ምንጭ የነበረው እና ታላላቆቹ የኢትዮጵያ ነገስታት ይጠቀሙበት የነበረው ቀለበት ሚስጥር ምን እንደሆነ ለመረዳት ዓለም ላይ ያሉ ብዙ የጥንት መዛግብቶች እየታሰሱ ይገኛሉ። በዚሁ ኃያል ቀለበት ከሰው ተፈጥሮ በላይ የሆኑ የጥበብና የንቃተ ህሊና ስፋትን ያላብሳል። ይህ መለኮታዊ ኃይል የተጎናጸፈ ቀለበት ለሰለሞን የማስተዋል፣ በጥበብ የመመራት፣ ነገሮችን ከሰው በተለየ መልኩ የመመርመር፣ ከእንስሳ ጋር ሳይቀር የመግባባት የመነጋገር ጥበብን አጎናጸፈው። ከመካከለኛው ዘመን ወዲህ ስለዚህ ቀለበት በስፋት ይነገራል። በተለይ በመካከለኛ ምስራቅ ባሉ አረብ ሀገራት ትኩረትን የሳበ ቀለበት ነው። ከዚህም የተነሳ በክታብ በአሸን ክታብ እንዲሁም በሌሎች የቀለበቱ ቅርጽና ይዘት ይሰፍር ነበር። ይህ ቀለበት የተሰራው በአንድ ገጹ ከነሐስ በሌላ ገጹ ደግሞ ከብረት ሲሆን በሁለቱም የቀለበት ገጾች ላይ ህቡ ስሞችን ወይንም በአንደኛው አስማትን እንደያዘ ይነገራል። ይህ ኃይል ያለው ቀለበት ለሰለሞን ከእግዚአብሔር እንደተሰጠው ይታመናል። በዚህም ድንቅ ቀለበት የተፈጥሮ ንፋሳትንና ውሆችን እንዲሁም እንስሳትንም ያዝ ነበር። በተለያየ ዘመንም ስለዚህ እንቁ ኃይል ስላለው የሰለሞን ቀለበት ሐሳባዊ መላምት ይሰጥበታል። ይህ የሰለሞን ቀለበት ከአባቱ ከዳዊት ኮከብ ጋር ተመሳሳይ ያለው ባለ ስድስት ከዋክብት ቅርጽ ይዟል። ታዲያ ይህ የዳዊት ኮከብ በመባል የሚታወቀው የዛሬዋ የእስራኤል ብሔራዊ አርማ ከሰለሞን ቀለበት ጋር ለምን ተመሳሰለ የሚለውን እንመልከት። ባለ ስድስት ቀንድ ኮከብ የሰለሞን ማህተብ አሊያም ደግሞ የዳዊት ኮከብ በመባል ይታወቃል። ይህ የኮከቡ ቅርጽም በላሊበላ ውስጥ በዚህ መልኩ ተቀርጾ ይታያል። የዚህ ኮከብ አመጣት እንዲህ ነው። በመጽሐፍ ቅዱስ ውስጥ ከሚደጋገሙት ክስተቶች ውስጥ የኮከብ መታየት አንዱ ነው። ለምሳሌም ሙሴ ሲወለድ፣ ሰለሞን ቤተ መቅደስ ሲሰራና ክርስቶስ ኢየሱስ ሲወለድ የታየው ኮከብ ለአብነት ተጠቃሽ ነው። ይህ ሰለሞን አርማው አድርጎ በምኩራባት እንዲሰቀል ያዘዘው የኮከብ ቅርጽና በሀገራችን ለብዙ ዘመናት የቆየው የሰለሞናዊ ስርወ መንግስት እንደ አርማ ይጠቀሙት የነበረው ኮከብ ንጉሥ ሰለሞን የቤተ መቅደሱን መስሪያ ቦታ በፈለገ ጊዜ ከላይ በሰማይ እያበራ የቤተ መቅደሱን መስሪያ ስፍራ የጠቆመው ኮከብ ነው። ይህ ባለ ስድስት ጫፍ ያለው ቅርጽ ከጥንት ኢትዮጵያውያን ጋር በቀጥታም ይቆራኛል። ኢትዮጵያዊቷ ንግስት ማክዳ ወይንም ንግስት ሳባ ወይንም ንግስት አዜብ የሰለሞንን ጥበብ በሰማሽ ጊዜ በእንቆቅልሽ ልትፈትነው ከብዙ እጅ መንሻ ጋር ወደ ሀገረ ኢየሩሳሌም ተጓዘች። በእንግድነቷ ጊዜም ከንጉሥ ሰለሞን ጸነሰች። የእስራኤል ቆይታዋን አጠናቃ ስትመለስም ንጉሥ ቀዳማዊ ምኒልክን ወለደች። ንጉሥ ምኒልክ ዕድሜው በሀያዎቹ መጀመሪያ በሆነ ጊዜ አባቱን የእስራኤል ንጉሥ ሰለሞንን ጎበኘ። ከዚህም በኋላ ምኒልክ በኢትዮጵያ በነገሰ ጊዜ ቀድሞ በእናቱ ዙፋን ላይ ተቀርጾ የነበረውን የዘንዶ ምስል በማጥፋት ከአባቱ ያገኘውን ባለ ስድስት ጫፍ የኮከብ ምስል በዙፋኑና በእቃዎቹ እንዲሁም በጋሻውና በቤተ መቅደሶች ሁሉ ላይ ቀረጸ። ከዚህም በኋላ ዘራቸው ከሰለሞን የሚመዘዝ የሰለሞናዊ ስርወ መንግስት ነገስታት ሁሉ ይህን ኮከብና የሰለሞን የጣት ቀለበትን እንደ አርማ ይጠቀሙበት ነበር። የኮከቡ ትርጉም የሰፋ ቢሆንም ኤሌመንት ኢንሳይክሎፔዲያ ኦፍ ሲክሬት ሳይንስ ኤንድ ሲምቦልስ ከተሰኘ መጽሐፍ በሰፊው ይገለጻል። እያንዳንዳቸውም የኮከቡ ጉጦች ወይንም
ጫፎች የተወከሉበት ቁጥር አላቸው። ቁጥሮቹም በሁለንተናዊም በዩኒቨርስ ውስጥ የሚገኙትን ፈለኮች ይወክላሉ። ይሄውም አንድ ቁጥር ጨረቃን፣ ቬነስን፣ ሜርኩሪ፣ ሳተርን፣ ማርስ፣ ጁፒተር እንዲሁም መሃል ላይ ፀሐይ ተብለው ይሰየማሉ። ይህም የሚያሳየው ምልክቱ ስለ ጠፈር የያዘው ሚስጥር እንዳለ ነው። በእርግጥ ሄክሳግራም ባለ 6 የኮከብ ቅርጽ ከስነ ምልክት ተመራማሪዎች አንጻር እጅግ ብዙ ሊባልለትና ሊነገር የሚችል ሚስጥሩ ሊገለጽ የሚገባው ሚስጥራዊ ምልክት ነው። ነገር ግን በአንድ ነገር እርግጠኛ መሆን ይቻላል። የዳዊት ኮከብ፣ የሰለሞን ቀለበትና የላሊበላ ቤተ መቅደስ ውስጥ ያለው የባለ 6 ከዋክብት ያልተገለጠ ሚስጥራዊ መልእክት እንደያዘ በእርግጠኝነት መናገር ይቻላል። የዳዊት ኮከብ ወይንም ዘ ስታር ኦፍ ዴቪድ በላሊበላ የዳዊት ኮከብን እስራኤላውያኑ ማግን ዴቪድ ይሉታል። ትርጉሙም የዳዊት ጋሻ ማለት ነው። ይህ ምልክት የዳዊት ጋሻ ከሚለው ስም ጋር አንድ ላይ በተለያዩ የእስራኤላውያን መጻሕፍት ላይ ሰፍሮ ይገኛል። በተጨማሪም የንጉሥ ሰለሞን ማህተብ ወይንም ቀለበት ዘ ሲል ኦፍ ኪንግ ሶሎሞን ተብሎም ይታወቃል። በዚህ የሰለሞን ቀለበትና የኃይል ምንጭ ላይ ያስተዋልኩትን ላጋራችሁ። በሀገራችን የሚገኘውን ትክክለኛው የጠቢቡ ሰለሞን ቀለበት ለማግኘትና ለመውሰድ የሚስጥር ማህበረሰቡ ጭፍሮች የሆኑት ናይት ቴምፕለርስ ጨምሮ የጽዮን ጽዋ ማህበራት፣ የወንድማማቾች ማህበር ለሚስጥር ማህበረሰቡና የጽዮን ፕሮቶኮል ተላላኪው የተባሉ እጅግ ጠንካራና ተጽዕኖ ፈጣሪዎች ብዙ ቢደክሙም ብዙ ሴራዎችን ቢሰሩም አልተሳካላቸውም። ቢሆንም ግን አንዳንድ መረጃዎች እንደሚጠቁሙት አሁን ላይ ይህንኑ ቀለበት እጅግ ሚስጥራዊ በሆነ መልኩ መገኛውን እያሰሱት መሆኑ ነው። ስለዚህ ይህ ታምራዊ ቀለበት ከዚያ ወዲህ የት ገባ? ይህ ጥያቄ መላው ዓለም የሚጠይቀው ጥያቄ ነው። ነገር ግን አንዳንድ ምሁራን ከሚኒሊክ ጋር የመጡት ታምራዊ ነገሮች አንዷ ታቦተ ጽዮን ትገለጽ እንጂ 5 ታምራዊ ነገሮች አብረው መጥተዋል። ከዛ ውስጥም አንዱ ይህ ታምራዊ ቀለበት ሊሆን እንደሚችል የሚገልጹ ምሁራን አሉ። ዛሬም ድረስ በአንድ ልዩ ቦታ ኢትዮጵያ ውስጥ በሚስጥር አለ የሚሉ መረጃዎች አሉ፣ ግን የት እንዳለ አይታወቅም።